ሁለቱን ኢትዮጵያውያን ቆልፍ ተጫዋቾች ሳልሃዲን ሰይድ እና አዳነ ግርማን በቀጥታ አግኝተናል ከደቡብ አፍሪካ ከመኮንን ጋር ቆይታ ያደርጋሉ። በቀጥታ ወደዛ እናልፋለን። መኮንን አሁን በመስመር ላይ ከደቡብ አፍሪካ የብሔራዊ ቡድን ሁለት ተጫዋቾች በመስመር ላይ ይገኛሉ። ሳልሃዲን ሰይድ እና አዳነ ግርማ ናቸው። ብዙዎቹ የስፖርት አፍቃሪዎች እነዚህን ሁለት አጥቂዎች ያውቋቸዋል ብለን እንገምታለን። ሳልሃዲን እንግዲህ በደቡብ አፍሪካው በአለም ዋንጫ ማጣሪያ 3 ጎሎችን ያስቆጠረ ነው። አዳነም ግርማ ኢትዮጵያ ከ31 አመት በኋላ ለአፍሪካ ዋንጫ ስትታለፍ ሱዳን ላይ በተደረገው የመጨረሻ ጨዋታ ካርቱምና አዲስ አበባ ላይ 2 ጎሎችን በማግባት ለኢትዮጵያ ቡድን ማለፍ ከፍተኛ ውለታ የዋለ ተጫዋች ነው። አሁን ሁለቱም ተጫዋቾች ከደቡብ አፍሪካ በቀጥታ መስመር ላይ ይገኛል። እስኪ ለአድማጮቻችን ራሳችሁን በታስተዋውቁ። እንግዲህ ከሳልሃዲን ልጀምር። የብሔራዊ ቡድን ተጫዋች እና አሁን የቅጽበት ሪግላ ላይ ነው የምጫወተው። ተወልጄ ያደኩት አሶሳ ከተማ ነው። አዳነስ እስኪ ራስን ለአድማጮች በታስተዋውቀልን። እኔ ሙሉ ስሜ አዳነ ግርማ ይባላል። የተወለድኩት አዋሳ ከተማ ነው። በአሁን ሰዓት የሚጫወተው ግን ለቅዱስ ጊዮርጊስ ክለብ ነው። በብሔራዊ ቡድንና በቅዱስ ጊዮርጊስ ክለብ ስትራይከር ቦታ ይጫወታል። የተለያዩ ቦታዎች ይጫወታል። ብዙ ቦታ ነው መጫወት የምችለው እና ይህን ይመስላል። እስኪ አዳነ የቡድናችን ተጫዋቾች አቋም በምን ሁኔታ ላይ ይገኛል? አዎ በጣም በትልቅ ፍላጎትና በትልቅ ሞራል ነው በአሁን ሰዓት የምንገኘው። የአፍሪካ ዋንጫ ከ31 ዓመት በኋላ እንደማለፋችን ትልቅ ዝግጅት አድርገናል። ራሳችንና ሀገራችንን አንድ ደረጃ ለማድረስ ነው ፍላጎታችን የሁላችን የሆነው። ስለዚህ በጣም በጥሩ ኮንፊደንስ፣ በጥሩ ሞራል፣ በጥሩ ሁኔታ እንገኛለን በአሁን ሰዓት። ሳልሃዲን ለአፍሪካ ዋንጫ ዝግጅት እንግዲህ በወዳጅነት ጨዋታ ኒጀርን 1-0፣ ታንዛኒያን 2-1 ስታሸንፉ ከታንዛኒያ ጋር 1-1 ተለያይታችኋል። የቡድናችንን አቋም እንዴት ታዩታላችሁ? ሳልሃዲን እስኪ። በእርግጥ እኔ አንድ ጌም 2 ጌም ነው የምጫወተው ቻልኩኝ። አንዱን 45 ደቂቃ ነው የተጫወትኩኝ። ከቱኒዚያ ጋር ሙሉ ተጫውቻለሁ ዳህ ላይ የተደረገው። እናም ቲሙ በጣም ምርጥ አቋም ላይ ነው፣ ወጥ አቋም ላይ ነው ያለው። ልጆቹም በጣም በሚገርም ብቃት ላይ ነው ያሉት። ከቱኒዚያው አቻችን ጋር 1-0 ወጣን ጨዋታ። በጣም ትልቅ ቦታ ነው የምሰጠው እኔ። ቱኒዚያ ማለት ያው በአፍሪካም ትልቅ ደረጃ ያለው ነው፣ በዓለምም የእግር ኳስ ደረጃቸው ከፍ ያለ ነው እና ከዛ አንጻር ያ አንድ እኩል መውጣታችን ለኛ በጣም ትልቅ ነው። እንደውም በሚቀጥለው ጌማችን በጣም ያነሳሳናል እየተስፋ አደርጋለሁ። እና ብቻ በሶስቱ ጨዋታ በጣም ጥሩ አቋም ነበር ኢትዮጵያ ቡድን ያሳየው። ይሄ ውጤት ደግሞ በሚቀጥለው አፍሪካ ዋንጫ ጥሩ መነሳሻ ይሆነናል እየተስፋ አደርጋለሁ። ላፈለ ብዙዎቹ ኢትዮጵያውያኖች የጠበቁት የቱኒዚያን ጨዋታ ነበር። ምክንያቱም ቱኒዚያ ከሰሜን አፍሪካ ከፍተኛውን ቦታ ያዘችና ብዙ ጊዜ በኢንተርናሽናል ውድድሮች የምትጫወት ነች። በሪጎርን የተቆጠረባችሁ እናንተ ደግሞ በጨዋታው ያስቆጠራችሁት ጥሩ ጨዋታን የተጫወታችሁት ይህ ታዲያ ለአፍሪካ ዋንጫ በራስ መተማመንን አልፈጠረላችሁም? በጣም ቀደም ብዬ ያለው ቱኒዚያ ማለት በጣም ትልቅ ቡድን ነው አንተም ተናግረሃል። ከዛ አንጻር ይሄ ደግሞ ጥቂትኛ በጣም የሚያነሳሳ ነው። በነገራችን ላይ ጨዋታውን ማሸነፍ የምንችልበት አጋጣሚ አግኝተን ነበረ። ያገኘነው አጋጣሚ ሳንጠቀም ቀርተን ነው እንጂ እናም ማሸነፍ ይገባል ነበረ። ያም ሆነ ግን በፊት በሰሜን አፍሪካ ክለብ ቡድኖች ብዙ ጎሎች ነበሩ የሚገቡብን። በአሁኑ ሰዓት ግን ማሸነፍ እንደምንችል ነው ያረጋገጥነው እና ለአፍሪካ ዋንጫ በጣም ጥሩ ልጆቹን ሞራላቸውን ያነሳሳል እና ለእኛ ትልቅ ውጤት ነው። እስኪ አዳነስ ነገ ከዛምቢያ ጋር የመክፈቻ ውድድር ነው። በዝግጅት ጨዋታ ቀድም እንደተጠቀስኩት እናንተ አሸንፋችኋል፣ በሁለቱ አሸንፋችሁ ያው በአንዱ አቻ ነው ወጣችሁት። ዛምቢያ ደግሞ በሶስት ጨዋታ ተሸንፋ
በሁለት ጨዋታ አቻ ነው ወጣችሁና እስኪ የዛምቢያን ቡድን እንዴት ታዋለ? የነገውንስ መከፈቻው ድድር እንዴት ነው መታየው? ያው እሱ እነሱ የወቅቱ የአፍሪካ ሻምፒዮን ናቸው በዚህ እናከብራቸዋለን እንዲያም ተራቸው። ስለዚህ እነሱ ቢሸነፉም የወዳጅነት ቢሸነፉም ግን የአፍሪካ ዋንጫ እንደመሆኑ መጠን እነሱም ትኩረት ሰጥተው ነው የሚመጡት እኛም ትኩረት ሰጥተን ስለሆነ የምናከብደው የምናቀለው ነገር የለም። እኛ የራሳችንን ቡድን ነው እንጂ ለሰው ቡድን አንጨነቅም እኛ። ስለዚህ እኛ በጥሩ ሞራልና በጥሩ ሁኔታ በአሁኑ ሰዓት አሁን ኒጀርና ታንዛኒያ አሸንፈናል። ከአፍሪካ ሁለተኛ ደረጃ ያለችው ደግሞ በአሁኑ ሰዓት ፖሊዚያን ኳታር ላይ ነኩለኩሎታናል። ስለዚህ ይሄ ትልቅ ሞራል ነው የሆነ። ስለዚህ አሁን በጥሩ ሞራልና በጥሩ ፍላጎት ነው ያለነው። ይህንን ነገር እዛም ሄደን እንደምንደግሞ እርግጠኛ ነኝ። የጨዋታውን መጀመርና የጊዜውን መድረስ እየተጠባበቅን ነው በአሁኑ ሰዓት በጥሩ ሞራል ይሆናል ማለት ነው። ሰላዲንስ እስኪ የነገውን ጨዋታ እንዴት ነው የምታየው? ዛምቢያ ደግሞ የወቅቱ የአፍሪካ ሻምፒዮና ነች። ትኩረት አልሰጣችሁትም ለዚህ ውድድር? ወይም ደግሞ ዛምቢያ እንዴት ነው ከባድ ይሆናል ብላችሁ ትገምታላችሁ? በነገራችን ላይ እኛ ሲጀመር ኢትዮጵያ ማለት የአፍሪካ ዋንጫ መስራች ሀገር ናት። ከ31 ዓመት በፊት ደረጃችን ትልቅ ነበረ። ያው እግር ኳሳችን እየወረደ መጥቶ ደረጃችን ዝቅ ብሏል። አሁን ደግሞ ያው ያለብን ግዴታ የነበረን ደረጃ ለመመለስ ነው እና እኛ ሊቢያ ዛምቢያ አይደለም ማንም የዓለም ሻምፒዮናም ይምጣ እኛ ብቻ የምንችለውን አድርገን ደረጃችንን ኢትዮጵያ ወደነበረችበት መመለስ ነው እንግዲህ ጥረታችን እና ምንም የሚያስፈራ ነገር የለም። ዛምቢያ ብዙም አያስፈራንም። ኢትዮጵያ ቀጣዩ ጨዋታ ከቡርኪና ፋሶ ጋር ነው። ከቡርኪና ፋሶ ጋር ደግሞ ኢትዮጵያ በታሪክም ብዙም ተጫውታ አታውቅምና ይሄ ቡድን ስለዚህ ቡድን የምታውቁት ነገር አለ? በነገራችን ላይ እኛ አሁን ዛምቢያን ውጤት ይዘን መውጣት ነው የግድ ያለብን። ከዙር ለማለፍ ደግሞ አንተ መጀመሪያ ጌሙን መጠቀም አለብህ ወይ ነጥብ መያዝ አለብህ። ለምን የሚቀጥለው ጨዋታ በጣም ጫና ይበዛባልና እኛ 100% ያው ዛምቢያ ጌሙ ላይ ነው ትኩረት ያደረግነው ውጤት ይዘን ለመውጣት ማለት ነው። ውጤት ይዘን ከወጣን ያው ቡርኪና ፋሶ ላይ ትንሽ ተጽዕኖ አይፈጥርብንም። ያው ውጤት መያዛችን ለቡርኪና ፋሶ ትልቅ እንትን ነው የሚሆነን ስንቅ ነው የሚሆነን። እና አዳነስ ስለ አርቡ የቡርኪና ፋሶ ጨዋታ ምን የምትለው አለ? ወይም ስለ ቡርኪና ፋሶ ቡድን የምታውቀው ነገር አለ? ያው እስካሁን እኛ የምናስበው ስለ ታንዛኒያ ነው። የመጀመሪያውን ጨዋታ ካለፍን በኋላ ሌላውን የምናስበው ግን ቢሆንም ያው ሶስቱም ከኛ የተሻሉ በአውሮፓ ውስጥ የሚጫወቱ ብዙ ፕሮፌሽናል ተጫዋቾች አላቸው። እኛ ብዙዎቻችን ሀገር ውስጥ ነው የምንጫወተው፣ ልዩነታችን ይሄ ነው። ቢሆንም ግን እኛ እድሉን ስላላገኘን ነው እንጂ እንደነሱ ፕሮፌሽናል መሆን እንደምንችል ለማሳየት ነው ይሄ መድረክ ተፈጥሮናል። እንደነሱ ፕሮፌሽናል መሆን እንደምንችል እናሳያለን ብዬ ነው የምገምተውና ስለዚህ እነሱ ያው ቡርኪና ፋሶ ብዙዎቹ ፈረንሳይ ውስጥ የሚጫወቱ ይመስለኛል። ስለዚህ አምናም ደግሞ አምናም አይተናቸዋል የአፍሪካ ዋንጫ ላይ ጥሩ ጥሩ ተጫዋቾች አላቸው። ከምድባቸው እንደውም ብዙ ፕሮፌሽናል ተጫዋቾች የበላት ኢትዮጵያ ናት እና ስለዚህ ይህንን ነገር ለመቅረብ እና ራሳችንን ለማሳየት ነው ደቡብ አፍሪካ የምንሄደው ብዬ ነው የማስበው። ስለዚህ ለሁሉም አንድ አይነት አመለካከት ነው ያለን። ለምሳሌ ናይጄሪያ ብዙ ፕሮፌሽናል ተጫዋች ቢኖራትም ለአፍሪካ ዋንጫ ማጣሪያ አዲስ አበባ ላይ 2-2 ተለያይታቸዋል ከሁለት አመት በፊት ይመስለኛል ተከክል ነኝ? ስለዚህ የሚያስቸግራችሁ ቡድን አይኖርም ማለት ነው? አዎ የአፍሪካ ዋንጫ ማጣሪያ ባለፈው አመት ነው የማጣሪያውን ጨዋታ ከናይጄሪያ ጋር ተጫውተው 2-2 ነው ወጣን እና እንደውም 2-1 እየመሩን 2-1 ሁሉ መርከናቸው ነበር ባለፈው ሰዓት ነው 2-2 ወጡትና ስለዚህ ምንም እንፈራበት ነገር የለም። እኛ የሚያሳስበን ስለ ራሳችን ቡድን እንጂ ስለ ሰው ቡድን የምናስብበት ወቅት አይደለም። በአሁኑ ሰዓት የራሳችን ጥሩ ሁሉም ልጆች ጤነኛ ከሆኑልን እና ሁሉም ልጆች በጥሩ ኮንፊደንስ እና በጥሩ ሞራል ላይ ስላለን በጥሩ አቋም ላይ ስላለን ጥሩ ነገር የምናሳይ ነው የሚመስለኝ። ቡድናችን ከአፍሪካ ዋንጫ በተያያዥነት የዓለም ዋንጫ ማጣሪያንም እየመራ ነው ያለው። እንግዲህ በዓለም ዋንጫ ማጣሪያ በሁለት ጨዋታዎች 3 ጎል አስቆጥረሃል ሰላዲንና ከአፍሪካ ዋንጫ ስንት ጎል እንጠብቅ? ብቻ እኔም ሆነ ጓደኞቼ ቅድሚያ መዘጠ ለውጤት ነው ውጤት ማምጣት ነው ጎል ያገባለ ሳይሆን እኔም የምችለውን ጓደኞቼ የምችሉትን ሁሉ አድርገን
ውጤት ለማምጣት ነው ዋናው እንግዲህ እንግሎችን ባጋባ ደስ ይለኛል ግን ቅድሚያ የምንሰጠው ለውጤት ነው ለምን መሰለህ አሁን ኢትዮጵያ ቢያሸንፍ ማናገባ ሳይሆን የሚቀድመው ኢትዮጵያ ሸነፈች ነው የሚባለው ማናሸነፈ ኢትዮጵያ ሸነፈች ነው የሚባለውና እዛ ደግሞ የምንሄደው ባንዲራን ተሸክመን ነውና ትልቅ አደራ ነው አጠቃላያችን የቡድኑ አባላት ያው ምንችለውን አልተን ጥሩ ውጤት ለማምጣት ዞሮ ለማሸነፍ እንግዲህ የምንችለውን ሁሉ እናደርጋለን ካላ ጋር እንግዲህ እንደሚታወቀው የአፍሪካ ዋንጫ በአውሮፓ የሚገኙ ክለቦች አሰልጣኞች ደላሎች በከፍተኛ ጉጉት እየጠበቁት ነው ብዙ ተጫዋቾች ለሀገራቸው የሚመለምሉበት ነው የእንግሊዙ አርሰናል አርሰን ቬንገርም ሳይቀር ስለ ኢትዮጵያ ቡድን አስተያየት ሰጥተዋል ታዲያ እንደናንተ ላሉ ድንቅ ተጫዋቾች ወደ አውሮፓ ክለቦች ለመሸጥ ይሄ ውድድር ትልቅ አጋጣሚ አይሆንም ትላለ ለከረ አሁን በነገራችን ላይ ራሱ የኛ ትልቁ ችግር ምን መሰለህ ውጤት ማጣታችን ፕሮፌሽናሎች የሉንም ውጪ ወተን የምንጫወትበት እድል ብዙ ጠባብ ነው አሁን ግን ባገኝ ነው መድረክ ማለት ነው ጥሩ ተጫውተን ጥሩ ተንከሳክሰን ብዙ ተጫዋቾች ወደ አውሮፓና ወደ ትልልቅ ሀገሮች ሄደው ያገራቸውም አልፈው ለከራሳቸውም የራሳቸውን ህይወት የሚለውጥና ለሀገራቸው የሚተርፉበትን ትልቅ ቡድን ያገኛሉ ብዬ ተስፋ አደርጋለሁ። በዚህ ላይ ብዙ እየተነጋገርን ነው፣ ብዙም እየሰራን ነው። አላቃለ እንግዲህ እኔም ብዙ ተጫዋቾች እንደሚወጡ ነው እንግዲህ ተስፋ ማረገው። ለሚመጣው ትውልድ አርአያ ይሆናል ብዬ ነው የማስበው የቡድን አዳነ የቡድናችን 23ቱም ተጫዋቾች ከፍተኛ ብቃት እንዳላቸው ይነገራል። እንዲያም አሰልጣኝ ሰውነት ቢሻው ሲናገሩ አስተማማኝ ሁለት ቡድን ነው ያለኝ ሪዘርቮቹም ከመደበኛ ተሰላፊዎች የማይተናነሱ ጠንካሮች ናቸው ብለዋል። በዚህ ተስማማለህ? አዎ ሁላችንም አሁን እዚህ ውስጥ ያለነው 23ታችንም አሁን ታንዛኒያን ተናሽን እኛ ቤንች ላይ ቁጭ ብለን ነበር ቤስት ይሆናል ተብሎ የሚገመቱ ተጫዋቾች ቤንች ላይ ቁጭ ብለን ነበር። ሁለተኛው የሚባለው ቡድን ነው ከረፍት በፊት የገባው አንድ ባዶ እየመራ ነው የወጣው ከረፍት በኋላ ነው እኛ ገብተን በጥሩ ጨዋታ እና በጥሩ ብዙ አሲስቶች ነበሩ ብዙ የኳስ ሙከራዎች ነበሩ እንቅስቃሴያችንን በጣም ደስ ይል ነበር እና እዚህ ምንድነው የሚያመለክተው ሁለቱ እንጂ ብዙ 23ታችንን ተመጣጣኝ የሆነ ችሎታ እንዳለ ነው የሚያመለክተው እና ቢሆንም ግን ሰውየው ከ23ቱ ውስጥ መርጫ ስላንድ ያስገባል ብቻ እኛ ቢስቶን በአለምኩ ምናምን አይደለም በመጀመሪያ ሀገራችንና ኢትዮጵያን የምናስቀድመው ስለዚህ አሰልጣኙ መረጡን አፍታዊ ጊዜ ገባን እኛ ውጤታማ ለመሆን ሁላችንም የበኩላቸው የምትገዛ ለማድረግ የምንፈልገው ነው። በአሁኑ ሰዓት ምግ በይበልጥ ከሁሉ ቦታ ይበልጥ አጥቂ ላይ ያለን ምግብ ጥሩ አቋምና ጥሩ እንትን ስላለን በእርግጠኝነት እናገባለን ብዬ አስባለሁ። በመጨረሻ እንግዲህ ይሄ ጨዋታ በመላው አውሮፓ በቀጥታ ነው የሚተላለፈው፣ በአለም ዙሪያ የሚገኙ ኢትዮጵያውያኖችም በቀጥታ ውድድሩን ይመለከታሉ። ደቡብ አፍሪካ ውስጥም ብዙ ኢትዮጵያውያኖች በስቴዲየም ተገኝተው እንደሚደግፏችሁ ሜዳችሁ ላይ ሆናችሁ እንደምትጫወቱ ይስማናል። ለኢትዮጵያውያኖች የምታስተላልፈው መልእክት ካለ? በመላው ዓለም ያው ኢትዮጵያን ይደግፋሉ በመላው ዓለም ያሉ ኢትዮጵያውያኖች ስለዚህ በአካባቢም በጸሎትም እንዲያግዙ ነው ፈልገው። እኛም ደግሞ እናሳፍራችሁ እንዲዬ ነው ማሳለፍ ፈልገው። በተረፈ እግዚአብሔር ይጨመርበት። እንግዲህ ሰላዲንስ ስለ ነገው ጨዋታ በአጠቃላይ ስለ አፍሪካ ዋንጫ ይህንን ሬዲዮ በአለም ዙሪያ ያሉ ኢትዮጵያኖች ይከታተሉናሉና የምታስተላልፈው መልእክት ይኖርሃል? ያው እኔ በቅድሚያ አስተላልፍ የምፈልገው ውጤት መጣል መጣ ሳይሆን ያው በሰው ወርቅ አይገኝም ይባላል። በአውሮፓ ክለቦች ብቻ እንደምን ማለት የለብንም፣ የራሳችንንም በጣም መደገፍ ከጎኑ መቆም አለብን። እግር ኳሳችን ለማሳደግ እኛ ተጫዋቾች ብቻ ሳንሆን ኢትዮጵያ ህዝብ በሙሉ ከጎኑ መቆም አለበት ነው የምለው። እኔም አላካለ ጥሩ ውጤት ከኔና ጓደኞቼ ጥሩ ውጤት አምጥተን ህዝቡን እንደምናኮራ ተስፋ አደርጋለሁ ኢንሻአላህ። አዳነ ግርማ እንዲሁም ሰላዲን ሰይድ የኢትዮጵያ ብሔራዊ ቡድን ኮከብ ተጫዋቾች ከደቡብ አፍሪካ ለሰጣችሁን ቃለ ምልልስ በአድማጮች ስም እናመሰግናለን። በነገው ዕለት ድልን ተቀዳጃችሁ መላውን ኢትዮጵያዊ እንደምታስደስቱ እንተማመናለን። መልካም ድል።